Salam tiana istilni thoda dachu kubrana na kubrata mlekachu chachin ke Ethiopia Orthodox tawa hiro bieta Christian ni television sirch sagri gluoti mitala lafilachun samin tawiu kadan skabir saite nyo maragurachin dizen karbanal skamaragurachin sami abrachun tukoyu ba kubrotan tayik alin amla kudusan kaulachin gayhun zari minna nasau nda Ethiopia Orthodox tawa hiro bieta Christian bichasa hunda Christian na alim tilukun ya Christosin moten na Christosin sai mesbek ya bieta Christian chin tiluku tarukono. بازی رگد بیتک سیاناتچین بازی ماست مرالدچ نس ایفتون ترگو ماست مرالدچ بک علاست مرالدچ نیوم دگمو بک رساکرسوم هونه بیتک سیاناتچین متاس مرون بلویت نه حدیثاتون هلو بدینگای له هلو سفاست مرالدچ بازی زمان بتلایی منگد ارتورکسای بیتک سیان کلوسنوانگلی است مارشته گنجالدچ کزی بیتک ماری که همسا وچو آمتهاتو دزیدام رومو یک کلوسنوانگلی ماست مار منگد به مواقع راسک امتا که من ور پاتریارک تقلای بیت کنست جمرو سکات بیاد درس به مواقر این انتکتلا کلوسون ونگل لامی ملکت و تدرسالش. تادا بیت کسی هنچن بندم بدلا منگد به کفاف زمانم به دگو زمانم یاست ما را چون ونگل زاریلای جیگاس چگاری به نبته نه علماوینت کف بالا به ساعت لای کلوسون ونگل نیت یاست ما را چن. یه آودم را توش کدایش منی تیارلو بزوجو عیت کی سررلو یه گو باید توش ویم دمو یه میسر گواهی بیت قبرمال ساختو منی مسلال نده تقلای بیت کنات نده اگر سبکت نده تبیا منی تیارلو میلو هست اوش لمان ساتنو تاری ازاری یه سبکت وانگل گودای به میل رسا گودای نگاه کرالن ابراچون تو کیو با خروتن تیکالن لذی دگمو انگروش اچرن گابزنال دیگه رویان شمالس هفت گیورگیس به منور پاتریک تقلای بیت کنات یه سبکت وانگل نه هاری اوت لکو ممریا مکتل ممري حلافي ندوم دقمو بأدي ساوه هاقر سبكت يسبكت ونجيلنا هواريو تلوكو ممريا وانا كفل حلافي يونوت ملاك سلام داوي تياري دن غابزنال عبروحشو نتكويو باكبرو تنت ايي قالن عملاك قدوسان كاولا چنگايهون Engkau syakin kau anda nama tajuk. Engkau di kadang biasa South, mohon nama nasha rusakin supaya tuan gil kudaino. Orthodox sahaja Kristian, bersifat betulai mengerti hasil meralat. Engkau yang lalu nizari zaman yang lalu, ia supaya tuan gil lasat at wem demo kerusun tuan gil masa maru mengerti kamera tajuk berfit. Kami nasut iya ke ochi lejamur no engkau di. Bagaimana para patriark mohonah bahagia supaya wem demo warad sil demo baat via derja. بیشتر سنت چین وانگل یاست مارش بته مت آش بته منگد منالبات بگ آلون که بزو بعد درس بتم بزیم استمرا زیماو حزبونیزو بسرعت استمرا بتلایی منگد استمرا مت تلچ آهن بزو سباقیان آلون بزو ممران آلون بزو جوایتش آلون بزو یه کالجوچم اندزاو هنوال نه کتنان تناو زم بلن کسبک نویلک آهن تناغرن بس بکنم بسات ممنانو کن سوال نایونگی لاست اتو کالفونا اهولای دننت من تایالچو من دنوم متروت سی کامن را پاتریارکی جمر اشی کالبام سگنالوگ زایرستلن مسرت های نا گیزیونی آجت یاکینو دویت کریسیان یا کدمرسوم لامگلش اندامو کروت بایت کریسیان هچن یه تمرت استات هیدت آهن لای عدیس تمرت عدیسلت من فتره ویلم میو بنب براوگن به زمانو به میفکر دو ملکو ده زوال مدرس یه با کلاچن ترتی یاد رگن نو اندانه سوت زارلایلو دشی گرمی تاییو نگر نی کدمو کنه برانداوم بسن بات عندك زين وقال لك زي هير السبك هنا براس كدمو أهونكن بيجي ألت يا أورامرت برنامج قال لك زي هير يسبكت برنامج على لمن إنه يا كتلانتنا ينبرة يسبكت أستات هيدت لوت ساينور بهيو تاچن يك أنا سيمت أو ندرسوا قلالت ممنان کن برایشو کوتاهی تکن نسه و امروز مو به کریستن آچو لوت مایتاییو یه میلی مثل نیال نه اندنی نه اوند تکلای بیتکنات
አስቀድመው የነበሩ የስብከትም የትምህርቱም ሂደቶች ተመሳሳይ ናቸው። የሚሰበክበት መንገድ ቢለያይም ግን ሰባኪያኑ የሚሰብኩት የእግዚአብሔር ቃል ከራሳቸውም ጋር የተዋሃደ ያልሆነበት፣ እንደገና ደግሞ ሰሚያኑም የሚሰሙት የእግዚአብሔር ቃል ለለውጥ ከነሱ ጋር ያልተዋሃደ በመሆኑ ይመስለኛል። ቃል እግዚአብሔር ለሚሰማ አንዲት ቃል በቂ ናት። ለዛም ነው አሁን ቀድሞ የነበሩት በሰሙት ቃል ጸንተው የህይወት ለውጥ የነበራቸው ፍሬ ያፈሩ የነበረው። ፍሬ የምንለው በሰሙት የእግዚአብሔር ቃል ለምሳሌ ለቃላቸው ታማኝ ሲሆኑ፣ በነበሩበት በተተከሉበት ስፍራ ላይ ሲኖሩ፣ እንግዳ ትምህርትን ወይም ደግሞ እዛም የመቀላወጥ እንግዳ ትምህርትን የመፈለግ ወይም ደግሞ በስጋዊ ነገር ላይ ያተኮረ አልነበረም። ሰባኪያኑ የቀድሞዎቹ በውጫዊ ጉዳይ ላይ አልነበረም ትኩረታቸው። ህይወታቸው ከእግዚአብሔር ጋር የተገናኘ በጸሎት ነው። ዛሬም ላይ እግዚአብሔር ባወቀ ይኖራሉ፣ ግን ይሄ ውጫዊ በሆነው ነገር ላይ ሆነ ትኩረታችን። የስብከታችን እንትኑ የሚለካው በሰዎች ብዛት ሆነ። አሁን ቀንሷል ለማለት ቅድም እንዳነሱት ያው ስሌት የቁጥር ስለሆነ መጠናት እና መታየት ያለበት ቢሆንም ግን የህይወት ለውጡ ለምንድን ነው የሌለው የሚለው ሊያግባባን ይችላል። የእንግዳ ትምህርትን የመፈለግ እንደገና ደግሞ ይሄ አሁን የቃላት መሰካካትን መንፈሳዊ ትምህርቱ መንፈሳዊ ተዝናኖት ያመጣ የሆነ የሄደበት ሁኔታ አለ። የግሩፕ ስሜት ኖሮ ሰዎች በመንፈሳዊነት ዳንኪራ ስፍራ ወይም ደግሞ የቲያትር ቤት ሄደው እንደ መዝናናት ቆጥረው በመንፈሳዊነት ብቻ ለመሳቅ የሚመጡበት ሁኔታ አለ። ሰዎቹም ሰባኪያኑም ደግሞ ለማሳቅ መሀል ላይ የሚጨምሩት ነገር አለ። እንደነዚህ አይነት ሂደቶች እንደኔ የህይወት ለውጥን አያመጡም። ስለዚህም ወደ ተመሳሳይነት፣ ወደ ዓለማዊነት የመምጣት ሂደት ያለ ይመስለኛል። እንደዛ ነው። መልካም፣ እስቲ ወደ መላከ ሰላም ልምጣና ምናልባት ያው ተመሳሳይ ሆኖ ጥያቄው አሁን ከትናንትና ከነበርንበት ምናልባት ከ50ም ከ40ም ከ30 ዓመት በፊትም በነበረውና አሁን ላይ ያለው የስብከት አሰጣት እንደ ስብከተ ወንጌል እንቅስቃሴ ለየት ያሉ የሚመሰገኑም የሚወደሱም ጉዳዮች ይኖራሉ፣ በአንጻሩ ደግሞ በተቃራኒ የሚነሱ ጉዳዮች ይኖራሉ። ግን ንጽጽራዊ መልእክቱ ህዝቡንም ከመድረስ እንደተባለው ቅድም ከህዝብ ቁጥሩ አኳያ ያው ቁጥር አንጻራዊ ቢሆንም ማለት ነው፣ ግን ማንክዳቸው ሀቆች ግን አሉ፣ ጥቁርና ነጭ የምናወራበት መንገድ ይኖራልና ከዚህ አኳያ ምንድን ነው የእርስዎ ትዝብት ትናንትናና ዛሬ ነው? በመጀመሪያ ደረጃ ርዕስ ሆኖ ይህንን ሀሳብ መነጋገር በመቻላችን በቤተ ክርስቲያኒቷ ስም እጅግ ከልብ አመሰግናለሁኝ። ከዛ በማያያዝ አሁን የተጠቀሱት ነገሮች ከእርሶ ከጠያቂውም እንዲሁም ደግሞ አሁን እንደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አገላለጽ ቤተ ክርስቲያናችን ስብከተ ወንጌልን ከማድረስና ከማገልገል አኳያ ሰፊ ስራዎችን ሰርታለች ብለን እናምናለን። ከመስራቷም አንጻር ሀገራችን ኢትዮጵያ በብዙ መንገድ በብዙ ሁኔታ ከሌላው ዓለም የሚለያት ብዙ ነገሮች አሉ። ይሄውም አንደኛ የስነ ምግባሩ ጉዳይ በራሱ በሌላው ዓለም ላይ የማናየው ነገር በሀገራችን ላይ የሚታዩት ነገሮች ዓለም ዛሬ ላይ እንደ ሕግ ወይም ደግሞ እንደ ትክክል ነገር ቆጥሮት የተቀበላቸው ነገሮችን ሁሉ ቤተ ክርስቲያኒቷ ጠቃሚ አለመሆናቸውንና ሕግ እግዚአብሔርን መጣስ እንደሆነም ጭምር ገልጻ በማስተማሯ እንደ ሃይማኖት ብቻ ሳይሆን እንደ ባህልም ጭምር አድርጎ ተቀብሎ ማህበረሰቡ ዛሬ ላይ ሀገራችን ኢትዮጵያ ከሌላው ዓለም ሊለያት የሚችል ብዙ አበረታች ብዙ አስደሳች ነገሮች በሀገራችን አለ። ይህንን የተረዱትም ሰዎች እኛ እንደጠፋ ነው እንጥፋ መጥፋት አለባት
እኛ እንደ ተቀየርነው እሷም ደግሞ እኛ በምንይዘው ወይም ደግሞ እኛ በምንከተለው መንገድ መሄድ አለባት ሲሉ ብዙ አይነት ጫናዎችን በሀገራችን ላይ ብዙ አይነት ስልቶችን እየነደፉ ቤተክርስቲያኒቷንም ወደ ኋላ ለመጎተት እንቅስቃሴዎች ያደርጋሉ። ለዚህ ደግሞ መንገድ ይሆናል ብለው የሚያስቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማዳከም ስለሆነ ቤተክርስቲያኒቷን በብዙ አቅጣጫ ሲጎዳት ሲያጠቋት በተለያየ መንገድ እርስ በርሳችን እንድንለያይ ሲያደርጉ ይታያሉ። ነገር ግን እነዚህ ነገሮች ሁሉ ተቋቁማ ቤተክርስቲያኒቷ እስካሁን ጊዜ ሂደት ድረስ ደርሳለች፣ ነገም ትቀጥላለች። ምክንያቱም መሰረቷ ራሱ ባለቤቱ ስለሆነ ማለት ነው። ቤተክርስቲያናችን ከትላንትናና ከዛሬው አገልግሎቷ አንጻጽረን በምናይበት ሰዓት ስለ እውነት የትላንትናውን ጊዜ ዛሬ ላይ አለ ወይ ብሎ ለማለት ደፍሬ አዎ ለማለት አልሞክርም። ምክንያቱም ትላንትና የነበረችው ቤተክርስቲያን በብዙ መከራ ውስጥ ምንም ባልተመቸ ምንም ባልተሟላ ምንም ባልነበረበት ሁኔታ ውስጥ ሆና ቤተክርስቲያኒቷን አይደለም ሀገሪቷን እስከዛሬ ድረስ ይዛ ቆይታለች። እቺ ቤተክርስቲያን ማለት ነው የስብከተ ወንጌል እንቅስቃሴው ማለት ነው። ለዚህም ማሳያ የሚሆነው በብዙ ሀገራችን ላይ በብዙ አቅጣጫ ላይ በመንመለከትበት ሰዓት ቀደም ሲል ጀምሮ ከሳቴ ብርሃን አባ ሰላማ ጀምሮ የነበረው የወንጌል አገልግሎት እየተቀጣጠለ ሄዶ በዘመናችን እንኳን እስከ ቅርብ ጊዜ ድረስ የምናውቀው ስለ እውነት በዚህ አጋጣሚ ባነሳ ባስታውስ ስህተት የማይሆንብኝ እንደነ ብፁዕ አቡነ ጎርጎሪዮስ አይነት አባቶች በነበሩበት ዘመን ታስታውሱ እንደሆነ አንድን ነገር ለማድረግ መጀመሪያ ምንጭ ነው የሚያስፈልገውና ወንጌል አገልግሎትን ለማዳረስ በመጀመሪያ ደረጃ አገልጋዩን ማፍራት ነው የሚያስፈልገውና ከዚህ አንጻር የወንጌል አገልግሎት ተደራሽ እንዲሆን ለማድረግ የተጠቀሙበት ሲስተም ምንድነው? ትምህርት ቤቶችን ማስፋፋት ላይ ነው ትኩረት ያደረጉት። ከዚህም አንጻር እንደነዘዋይ አይነት የትምህርት ማሰልጠኛዎች በነበሩበት ሰዓት ቤተክርስቲያኒቷ የአገልግሎቷ ሂደት በራሱ ጠንካራ ነው የነበረው። ከዛ የወጡ አገልጋዮችን ለቤተክርስቲያኒቷ እስካሁኗ ሰዓት ድረስ ጠንካራ ስራዎችን በመስራት ላይ ይገኛሉ ይታያሉ። ሀቅ ነው የእውነት እስከሆነ ድረስ ማለት ነው። ከዛ ወዲህም ደግሞ የነበሩት አባቶቻችንን በምናይበት ሰዓት ኮሌጆችን በመክፈት ጥረት አድርገዋል። የሚበረታታ ነገር ከዛም ቀደም የነበሩትም ቢሆኑ ከዛ ወዲህም የነበሩትም ቢሆኑ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀድማ የጀመረችውን ያህል ዛሬ ላይ ሄዳ ቢሆን ኖሮ የት ትደርስ ነበር በሚባልበት ሰዓት ለሌላዎች ሁሉ አርአያ ሆና መንገድ ሆና በብዙ መንገድ የምትተርፍበት እድል ይኖር ነበር። ምክንያቱም ኮሌጅን በመክፈት ደረጃ ቤተክርስቲያኒቷን ያህል የቀደመ ማንም አካል አለ ብዬ እኔ አልደፍርም። ቤተክርስቲያኒቷ ናት ኮሌጆችን በመክፈት እንደነ ሰዋስወ ብርሃን ቅዱስ ጳውሎስ፣ እንደነ ቅድስት ስላሴ መንፈሳዊ ኮሌጅ ብዙ አበው ሊቃነ ጳጳሳትን ያፈሩ፣ ብዙ ሊቃውንቶችን ያመነጩ ያፈሩ፣ ቀደም ሲልም ደግሞ በሌላ መንኩ በምናይበት ሰዓት በባህላችን በምናየው መንገድ የራሱን የቻለ የኮሌጅ አይነት ትምህርት ይሰጥ የነበረው የአብነት ትምህርት ቤቶች በራሳቸው ራሱን የቻለ ቤተክርስቲያናችንን እስከ አሁኗ ሰከንድ ድረስ ደቂቃ ድረስ ይዞ ያሉት እንደነዛ አይነት አገልግሎቶች ናቸው። ትምህርት ቤቶቹ ባይኖሩ፣ የአብነት ትምህርት ቤት ባይኖሩ፣ ኮሌጆች ባይኖሩ ዛሬ ላይ ቤተክርስቲያኒቷ ወደ ኋላ ትቀር ነበር ብዬ አስባለሁ። ምናልባትም ይሄ ያለው አሁን አለው የምንለው የተወሰነው አገልግሎት እንኳን ይኖራል የሚል እምነቱ አይኖረኝም። ስለዚህ ትላንትና በነበረው ሂደት ላይ ይበል የሚያሰኙ አገልግሎቶች ነበሩ። እኔ አስታውሳለሁ በልጅነቴ ጭምር አባቶቻችን የቤተ ክርስቲያኒቷ ሰራተኞች ስለነበሩ ያሳደጉኝ አባቴ አስታውሳለሁ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ባልደረባ ነበሩና እዛ በሚያገለግሉበት ሰዓት የነበረው የወንጌል እንቅስቃሴ እጅግ የሚያስደስት ነው የነበረው። እጅግ ይበል የሚያሰኝ ማለት ነው። እኔ አላቅም በአሁን ሰዓት የመምሪያው ምን ያህል በማቴሪያል የተሟላ፣ ምን ያህል በሰው ኃይል የተደራጀ፣ ምን ያህል ብዙ ነገሮቹ የተስተካከሉለት እንደሆነ ባላውቅም በዛ ዘመን ግን ከተሽከርካሪ መንቀሳቀሻ ጀምሮ ብዙ ነገሮች የተሟሉለት መምሪያ ነበር የነበረው። ከዚህም የተነሳ አይደለም አዲስ አበባ ላይ ቀርቶ በየክፍለ ሀገሩ ጠረፍ ድረስ ተዘዋውረው እቺ ሃሎ ሃሎ መባያ አለች፣ ድምጽ መግለጫ አለች፣ ያቺን ጭምር መኪና ላይ ገጥመው የሚያገለግሉበት የአገልግሎት ሂደት እጅግ ማራኪ ነበረ። ከጠቅላይ ቤተ ክህነት አገልጋዮች ይመጣሉ ተብሎ በሚጠበቅበት ሰዓት ብዙ ምዕመናን በደስታ በጉጉት ይጠብቁ ነው የነበረው። ስለዚህ ያ የነበረው የአገልግሎት ሂደት ዛሬ ላይ አለ ወይ እንግዲህ አላውቅም። በብዙ መንገድ በምናይበት ሰዓት የተወሰነ ክፍተቶች ይታያሉና ከዛ ወዲህ ያለው ነገር እንደ አዲስ አበባ ለመጥቀስ ያክል በአዲስ አበባ ደረጃ ሁሉ ነገር ያለው አዲስ አበባ ነው። ሁሉም ነገር የተሰበሰበው አዲስ አበባ ነው።
ሀብቱም ያለው አዲስ አበባ ነው፣ የሰው ኃይሉም ያለው አዲስ አበባ ነው። ከዚህ አንጻር የወንጌል አገልግሎት ጉድለት አለ የሚል እምነት የለኝም። ሰፊ የወንጌል አገልግሎት ነው የሚሰጠው። ጧትም አገልግሎት አለ፣ ቀን አገልግሎት አለ፣ ማታ አገልግሎት አለ። ሰፋፊ የሆኑ አገልግሎቶች ማለት ነው፣ እጅግ ደስ በሚል ሁኔታ ማለት ነው። ነገር ግን ቅድም ወንድሜ ሲጠቅሱ እንደነበረው ምን ያህል በህይወት ላይ ለውጥ አለ በሚባልበት ሰዓት ላይ ግን ያ ጥያቄ ነው ያኑ መልስ ያላገኘው ነገር። ያ ነገር ከምን አንጻር ይመጣል በሚባልበት ሰዓት ራሱን የቻለ ጥናት የሚያስፈልገው ሆኖ በተወሰነ ደረጃ በምናየውና በምንገመግመው መልኩ ግን የምናየውና የምንመለከተው ነገር ችግር ነው ብለን የምንጠቅሳቸው ነገሮች ምንድን ነው? የህይወት አገልጋይ መጥፋቱ ነው። ሁላችን ጀምረን በምናይበት ሰዓት የህይወት አገልጋይ የለም። ሐዋርያው ቅዱስ ጴጥሮስ በአንድ ስብከት ስንት ሺህ ነፍሳትን ነው ወደ እግዚአብሔር መንጋ የቀላቀለው? ያን በምናይበት ሰዓት የህይወት አገልጋይ ስለሆነ ነው። ዛሬም በዛ አይነት መንገድ የህይወት አገልጋይ ያስፈልጋል። ራሱን ለእግዚአብሔር የሰጠ፣ ራሱን ለቤተ ክርስቲያን የሰጠ ስብከተ ወንጌሉን ምናልባት ዜሮ እባላለሁ ብሎ ሳይሆን ማገልገል ያለበት የጥሪ አገልግሎት ነው ብሎ አምኖ የማገልገልና ያለማገልገል ጉዳይ ማለት ነው። የስራ ጉዳይ አይደለም። የስብከተ ወንጌል ስራ ደሞዝ አገኝበታለሁ ተብሎ የሚገለገል አገልግሎት አይደለም። አገልግሎቱ ሰማያዊ ጥሪ ነው። ሰማያዊ ጥሪ ስለሆነ ዋጋውም ሰማያዊ ነው። ክብሩም እጅግ የላቀ ነው። እጅግ የሚያስደስት ነው። እና ከዚህ አንጻር ዋናው ትልቁ ክፍተታችን ብለን የምናስበው የአገልጋይ እጥረት ሳይሆን ወይንም ደግሞ የወንጌል ጉባኤያት መዘጋጀት አለመዘጋጀት እጥረት ሳይሆን የህይወት ለውጥ አለመኖር ነው። ይህንን ነገር ክፍተት እንዲመጣ እያደረገ ያለውና አሁን ላይ ያለብን እነዚህ ነገሮች ናቸው። መፍትሄው ምንድን ነው የሚለውን ቀጣይ እመጣበታለሁ። አመሰግናለሁ። መልካም። ወደ መፍትሄው ወደ ተለያዩ ጥያቄዎች የምናነሳቸው ሰፋ ያሉ ጉዳዮች ይኖሩናል። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤህ የተሰኘው መርሐ ግብራችን እየተከታተላችሁ ትገኛላችሁ። ዛሬ ርዕሰ ጉዳያችን የስብከተ ወንጌል ጉዳይ በሚል ይሆናል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው በዘመኑ አሁናዊ እንቅስቃሴያችን ምን ይመስላል በሚል ጉዳይ ነው። እንግዶቻችን ደግሞ ሊቀ ኅሩያን ሽመልስ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ፣ እንዲሁም ደግሞ መላከ ሰላም ዳዊት ያሬድ ከአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ ማለት ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። እስቲ ወደ ሌላ ጉዳይ ልውሰድና ምናልባት ቅድም ያነሳችሁት ንጽጽራዊ መንገዱን ነው። ትናንትናን ዛሬን በማየታችሁ መንገድ ነው ያነሳችሁት። እንደ መንበረ ፓትርያርክም እንደ አዲስ አበባ ሀገረ ስብከት ደግሞ ያለውን የአህጉረ ስብከትና የመንበረ ፓትርያርክ ትስስርን ማንሳት ብንችል እላለሁ። ምንድን ነው በዚህ ጉዳይ ማንሳት የምፈልገው፣ ብዙን ጊዜ ጥያቄዎችን በምናነሳበት ሰዓት ላይ የሀገረ ስብከትና የመንበረ ፓትርያርክ የሆነ መምሪያ ተናቦ ያለ መስራቶች ችግሮች አሉ ሲባሉ እንሰማለን። እንደ ስብከተ ወንጌል ደግሞ የምንጠቀመው አንድ ኃይል ነው፣ ያው ሰባኪ ነው። በብዙ መንገድ መጠቀም እንችላለን። በተለይ እንደ አዲስ አበባ ሀገረ ስብከት ደግሞ ብዙ ሪሶርስ አለ፣ ብዙ ሀብት አለ። እንደማውቀው እንግዲህ መረጃውም ስላለ ከ800 በላይ ሰባኪያን እንዳሉም አውቃለሁ። እና ይህ አይነቱን የሰው ኃይልን ከመጠቀም ረገድም መዋቅራዊ ተግባቦታችሁ ምን ይመስላል? እንዴት ነው ትናበባላችሁ? እንዴት ነው እስቲ? እሺ፣ አመሰግናለሁ። ምናልባት ቅድም ወንድሜ የጠቀሱትን ሀሳብ እንደ መንደርደሪያ ለማየት ያህል ቀድሞ የነበረው የስብከተ ወንጌል አገልግሎት የተሟሉለት አሁን መኪናን በተመለከተ ሌሎቹንም ብለው ነበረ። አሁን ላይ ለምንድን ነው ያ ነገር ያልነበረው ወይም የሌለው የሚለውን ስናይ የመዋቅሩ አጠባበቅ ሂደት በፊት እንደነበረው አይደለም ጥንካሬው። አሁን ያው ቃለ አዋዲውም እንደሚለው ከታች ነው። በፊት ከጠቅላይ ቤተ ክህነት ነበረ ክፍለ ሀገርም አገልግሎት ለመስጠት በተለይ በአዲስ አበባ ቅድም መላከ ሰላም ወንድሜ እንዳነሱት በየአጥቢያው በሀገረ ስብከትን ጨምሮ ሰባኪያን ራሳቸውን ችለው ማለት ከዚህ አሁን ከጠቅላይ ቤተ ክህነት ሰባኪያን ይምጡልን ወይም ደግሞ የመዋቅር ትስስሩ በአንድ ወቅት ተበጥሷል። ግንኙነቱ የተቋረጠበት ሁኔታ ነው ያለው።
አሁን ላይ ገና እንደገና ለማንሰራራት እየሞከረ ነው እንጂ በየአጥቢያው ያሉ ሰባኪያን ወንጌል የስብከት አገልግሎትን ከጠቅላይ ቤተ ክህነት የሚጠብቁበት ሂደት የለም። ቀድሞ የነበረው አሁን ሰባኪያን በክፍለ ሀገር መምራን ወንጌልን መድቡልን ያሉ ይጠሩ ነበር በፊት ቀድም እንዳሉት በህይወት የሚኖሩ ሰባኪያን ስለነበሩ ማለት ነው። አሁን ላይ የአመዳደብ ስርዓቱ ከልክ የእንጀራ ሆነ ምንድነው ለደሞዝ ነው የሚመደቡትም የሚሰሩትም ሰዎች ያ ነገር የመጣ ስላለ ያም ስለሆነ የግንኙነቱ ሂደት መቋረጥ አሳይቷል። አሁን ላይ በጥቂቱ ከግንኙነት ለማድረግ እየተሞከረ ያለበት ሁኔታ አለ። ለምን በጥሪ የማይመደቡ ሰዎች ስለበዙ ሌሎቹም ሰባኪያንን መድቡልን የሚል ጥያቄ ወደዚህ ቤት የማምጣት ነገራቸውን አቋርጠዋል። እኔው ራሴ እንደቻልኩ ለምን አላስተምርም አይነት ስሜቶች እያደጉ መጥተዋል። ያን ነው የሚያሳየው ማለት ነው አሁን ሂደቱ። ይህም የእርሱም ፕሮግራም መነሻ ሀሳቡ በራሱ በህብረተሰብ ውስጥ ግንዛቤ ለመፍጠር እንደገና ደግሞ ያሉ ችግሮችንም ለመቅረፍ ስለሆነ ያው ወደ መፍትሄው ስንመጣ የምናነሳው ነው የሚሆነው። ዞሮ ዞሮ የመዋቅሩ የተያያዘ የነበረው ነገር አንድ ቦታ ላይ የተቋረጠ ነገር ነበረው አለው። አሁን በፋይናንሻል ይሄ የገንዘብ አቅሙ ከዚህ ቤት በላይ በሀገረ ስብከቶች ኢቭን በአጥቢያ ደረጃ የበለጠ ሆኖ ነው ያሉት። ስሪቱም የተለየ ስለሆነ ማለት ነው። በፊት መምህራን የሚመደቡበት ሂደት ከዚህ ብቻ ስለነበረ ያ ነገር ነበር። በአንድ ወቅት በተለይ ማስታውሰው ከእርግጠኛ ባልሆንም ከ84 ዓመተ ምህረት በኋላ የተሐድሶ እንቅስቃሴ ሲመጣ ሁሉም በየበኩሉ በየራሱ ምላሽ ለመስጠት የሚል እንቅስቃሴ ሲሄድ ከዚህም ቤት በተለይ ያንን እንቅስቃሴ ለማቋረጥ የሚደረጉ የነበሩ ከቅዱስ ሲኖዶስ ጀምሮ ስምሪት ይደረግ ነበር በአጥቢያ ደረጃ። ያ የስምሪት ሂደት መሀል ላይ እዚህ ሲያቋረጥ እዛ እየጠነከረ ሄደ በየበኩሉም። ለዛም ነው አሁን በፍላጎት የመስበክ ሀሳቦች ሲመጡ ከመዋቅር ውጭ ይሆናል። ለዚህም ነው አሁን ከመዋቅር ውጭ የሆኑ ሰዎች እንዲሰብኳቸው የሚፈልጉ ቃለ እግዚአብሔር ይናገሩን የሚሉ ሰዎች መዋቅሩ ላይ ያሉትን ወይም ደግሞ በስርዓቱ ስር ሆነው የሚያገለግሉትን ሰዎች እንደ ምንደኛ የመቁጠርና በድፍረት ማውራት በድፍረት መናገር ተቀባይነት እንዳለው እሳቤ ስለተፈጠረ እዚህ ስር በመዋቅር ስር ሆኖ ማገልገልን የማይፈልጉ ሰዎች በዙ። በዛም ሂደት ብዙዎች ያንን እየተቀላቀሉ የሄዱበት ሁኔታ ነው ያለው እና አሁን ላይ ተቀራርቦ የማውራቱም በሚመደቡ ሰዎች ፈቃደኝነት ላይ የተመሰረተ ነበር። ያ ስርዓቱ የነበረው የቀድሞ የትስስር ሂደት የሚወሰኑ ውሳኔዎች ተግባራዊ አለመሆን ላይ ሲደርሱ ጥሩ የነበሩ ሰዎች ሲመጡ ጥሩ ግንኙነት ይኖራል፣ የቅሬታ ሀሳብ ያላቸው ሰዎች ሲመጡ ደግሞ ይቋረጣል። ስለዚህ በሰው ላይ የተንጠለጠለ ነው፣ በሰው ላይ የተመሰረተ ነበረ። አሁንም በድፍረት ማለት የምፈልገው ስቲል ነው በሰው ላይ የተመሰረተ ነው። ስርዓቱና ህጉ ወይም ደግሞ መደረግ ያለበት ነገር በጽሁፍ ደረጃ ሰፍሮ ቁጭ ብሏል። ያንን የሰፈረውን በጽሁፍ የተቀመጠውን የኃላፊነት ደረጃ የተመደቡ ሰዎች ፈቃደኛ ሲሆኑ ነው ገልጠው የሚያዩት። ምናልባትም በምሳሌ ለማስቀመጥ እኔ እዚህ ቦታ ላይ ስቀመጥ የተጻፈውን ጽሁፍ መላከ ሰላም ከኔ ጋር የሚግባቡ ከሆነ ነው ለመስራት የምነሳው። እንደዛ ይመስለኛል የኔ በትንሹ የተረዳሁት አረዳድ። ስለዚህ መደረግ ያለበት አገልግሎት ደረጃ የሰፈሩ እና የተቀመጡልን ጽሁፎች ወይም በየትኛውም በተለይ በወንጌል ላይ ነው አሁን መሰረታዊ ስራ መሰራት መቻልም ያለበት። አለመግባባቶች ተወግደው በጋራ የኛ የአገልጋዮች ወይም ደግሞ ኃላፊነት ላይ የተቀመጡ ሰዎች ያለመግባባት ጉዳይ ይመስለኛል የምናስተላልፈውም የወንጌል ቃል በህብረተሰቡ ውስጥ ገብቶ ስራ መስራት ያልቻለበት። ኃላፊነቱን እንወስዳለን ያለ ተጠያቂነት ነው።
ለምንድነው ይሄን ነገር ያላደረከው? እዚህ ጋር የተቀመጠ ነገር አለ ተብሎ የሚጠየቅ አካል በመጥፋቱ ብዙ የጎደሉ ከተወሰነ ጊዜ በኋላ እንዳልኩት እነኛ ክፍተቶች መጡ። አንደኛ ሰው ከመጠየቁ በፊት መጀመሪያ ጠያቂ ያለብኝ ብሎ ነው ቅድም መላከ ሰላም በተደጋጋሚ እንዳነሰቱት የቀደሙ አባቶቻችን አስቀድመው የሚሉት የሚጠይቃቸውም ሰፍሮ የሰጣቸውን እግዚአብሔርን ስለሆነ እግዚአብሔርን ይዘው ነው ከመጠየቅ ባለፈ። አሁን ላይም ደግሞ ህግም ስርዓትም ስላላት ቤተክርስቲያን እንደ ህጉ እንደ ስርዓቱ እግዚአብሔር ይጠይቀኛል ብለውም ስለሆነ ይሰሩ የነበረው በዛ አግባብ ኃላፊነታቸውና ድርሻቸውን እየተወጡ የተያዘ ነበረ ስራቸውና አገልግሎታቸው። እንደገና አክብሮቱ በአገልግሎት ያ አለ፣ ግን እንትን ሆነ የውጫዊ ሆነ ትኩረታችን በውጫዊ ላይ በቃል ብቻ ሆነ በተግባር የሚገለጥ አልሆነም። በስራውም ላይ የተጻፉትን ምናያቸውን ምንላቸውን ነገሮች በሚናስተላልፍበት መልኩ ለስራ ያልሆኑበት ሁኔታ ያለ ነው ይመስለኝና በዚህ አግባብ አሁን ላይ ጥሩ እንቅስቃሴዎች አድርገናል። በተለይ ያው ችግሩ በመጣ ወቅት ወንጌል የምስራች ቃል ነው። በተለይ ደግሞ የተቸገሩትን የተጎዱትን ማጽናናት እንደሚያስፈልግ አይተን ወጣቶች ናቸው ክቡር የአዲስ አበባ ሀገረ ስብከት ብፁዕነታቸውን ጨምሮ ከዋና ስራ አስኪያጁ ጋር እንደዚሁ የስብከት ወንጌል ኃላፊውም ጋር በተወያይተን በቅርበት ስምሪት የማድረግ እሳቤ ነበረን። ምናልባት እሳቸው በኋላ ላይ ይገልጹታል። ግን ያው ይኸው የኮሮናውም እንደገና አንዳንድ ቅድም ያነሷቸው በጽሁፍ ደረጃ ሰፍረው ግን ሊተገበሩ የማይችሉ እንደ ሌላ አሁን ወንጌል በመሰረቱ እንደ የለሰለሰ መንገድ አይደለም። የቀደሙትም የወጡበት የወረዱበት በጣም ብዙ ነበረ። ዛሬ ላይም ቴክኖሎጂው አደገ ምናምን ባልንበት መጠንም እዚህ ቢሮክራሲው አለ። ለምንድን ነው ዳይሬክት ለእኔ ሊጽፍልኝ የሚችል ወይም ደግሞ መሄድ በሚገባው ይገባል መሄድ በሚገባው አካል ነው መሄድ መቻል ያለበት። ግን በቀናነትም ይሄንን በዚህ መልኩ ማስተካከል ነበረበትና እዚህ እንዲያስተካክላትና አምጣት እንደዚህ መሆን ይችላል ማለት የሚቻልባቸው ሁኔታዎች እንደነበሩ ይሰማኛል እንደኔ ማለት ነው። በአንድም በሌላም ግን እንደ ቤተ ክርስቲያን በአገልግሎት መስመር ላይ ሰው በተመደበበት ለዛ ለተመደበበት ተግባርና አገልግሎት እንደው እውቀት ብቻ ትርጉም ያለው አይመስለኝም እኔ። ፈቃደኝነት ነው ዛሬ ላይ ጠፋ ፈቃደኝነት። ከዛ ደግሞ የጸጋ ስጦታው ያለውን እንዲያገለግል ማመቻቸት ነው። የቀድሞቹም እንደዚህ ናቸው እኮ ጸጋው ከሌ ከኔ የተሻለ ስለሆነ እሱ ያስተላልፍ ይሄንን እኔ በጽሁፍ አቀርብለታለሁ። እንደዚህ ነው በጽሁፍም በሌሎችም ሊቀርቡ የሚችሉ በመድረክ ላይ ብቻ ስብከት መድረክ ላይ ቆሞ ብቻ መናገር አልነበረም። ለዛም ነው አሁን የምናየው እኮ በተመደቡበት በቢሮ ስራቸው ሊገለገሉ የመጡ ሰዎችን በአግባቡ ያገለግላሉ። ያ ነው ወንጌል። የስራ ድርሻቸውን በኃላፊነት በአግባቡ ያለማማረር በጊዜው ይወጣሉ። ምናልባት ቀነሰ የምንልበትም ባለ ጉዳዮች ሲመጡ ጉዳያቸው በአግባቡ ቢሮ ላይ በተቀመጠው አካል የማይፈጸምላቸው ሲሆን ቅሬታ ፈጥረው ይቀራሉ። እንደውም የቤተ ክርስቲያንስ ምን አስኬደኝ የቤተ ክርስቲያን ሰዎች እኮ ተግባሬን አይፈጽሙልኝም የሚል እሳቤ ይመጣል። ግን እኔን ያስቀመጠችኝ ቤተ ክርስቲያን ናት ቢሮ ስራ ላይ እንድሰራ እና እንደነዚህ አይነት ነገሮችም በቢሮም ደረጃ ያሉትን ያው ከስብከት ወንጌሉም ጋር የተያዘ ስለሆነ ማለት ነው። ቃለ እግዚአብሔርን መስማት መስበክን ብቻ ወንጌል ላይ መድረክ ላይ ቆሞ መናገርን ብቻ ስላልሆነ በህይወት የሚሰሩ ስራዎች በድርሻ ያልተፈጸሙ ስለሆኑ በቢሮ ደረጃ የምንጻጻፋቸው ህጋዊ ሆነው እንዲሄዱ ልክ አሁን ከጠቅላይ ቤተ ክህነት አሁን ላይም ደብዳቤ ያልተጻፈለት ሰባኪ በአውደ ምሕረት ላይ እንዳያገለግል የሚል በሰርኩላር ደረጃ ብዙ ጊዜ ይተላለፋል። ግን ከጠቅላይ ቤተ ክህነት አይደለም የሚሄዱት። በጎ አገልጋዮች አሉ፣ የምናከብራቸው የምንወዳቸው። ቅድም ለመጠቆም እንደሞከርኩት ከዚህ ከመዋቅር ውጭ የሆነ ቃልን ነው የሚናገሩት። እዚህ ውስጥ መዋቅር ውስጥ ያለ ብቻ ሳይሆን ማንኛውም ሰው ከጣጣት ነው የምናገረው ቃል የማይጠቅም ከሆነ መናገር የለብኝም ሊል ይገባል ሰው። እንደገና ደግሞ የሚናገረው ቃል ደግሞ ልኩንና አቅሙን አውቆ መሆን መቻል አለበት። ትንሹ ዲያቆን ዛሬ ላይ መስቀልና ቆብ ወይም ደግሞ ልብስ ለብሶ ተነስቶ የቤተ ክርስቲያኒቱን ትልቁን ጣራ ላይ ያለውን መዋቅሩን ለማፍረስ ጽርፈት የሚመስል ቃል በወንጌል ስም የሚናገሩ ሰዎች ተነስተዋል ዛሬ ላይ። እናውቃለንም የሚሉ ደግሞ መዋቅር ውስጥም አለንም የሚሉ ሰዎች ይሄ ተግባሩ ምንድን ነው? ይሄ መዋቅራዊ ሂደቱ ተሰናስሎ
ሜጀር እርምጃ የሚያስወስድ ወይም ደግሞ ሌላ ነገር የሚያመጣ እንዳልሆነ ሲያውቁት በራሳቸው ራሳቸውን እየወከሉ ማውራት ጀመሩ። እንደ ችግር የሚታዩ በጥልቀት ያሉ ነገሮች አሉ። ወደ መፍትሄዎቹ ስንመጣ ምናነሳቸው ነገሮች ይኖራሉና ከአዲስ አበባ ሀገረ ስብከት ጋር አሁን ላይ ተናበን እየተናበው የሚሰሩበት ጊዜ ነበረ። መሃል ላይ ተቋርጧል። አሁን ላይም ደግሞ እንደገና በሰዎች ስለሆነ የቀድሞ የስብከተ ወንጌል ጋር የተመደቡ ሰዎች ጥሩ ግንኙነት ኖሯቸው በስምሪትም ተሰናስለው ይሰሩ የነበረበት ሁኔታ ነበር። ዛሬም ላይ ደግሞ የተሻለ ነገር አለ። ሁሌም ግን ይሄ ነገር ሰዎች በሚመጡበት በሚሄዱበት ብቻ ሳይሆን በሁሉ ጊዜ ዘላቂነት ኖሮት ይሄ የቅንጅት አገልግሎት መቀጠል መቻል አለበት። አዲስ አበባ ሀገረ ስብከት በመሳሌነት የሚታይ ነው። ልዩ ሀገረ ስብከት ነው የሚባለው። ያው ቅድም መላከ ሰላም እንደጠቆሙት በሁሉም ረገድ ሁሉም ነገር ያለው እዚህ ነው። ምናልባትም አንዳንዴ በ11 ሰዓት የስብከተ ወንጌል መርሃ ግብር በጠዋቱም በሌሊቱም በሁሉም ላይ ሲደረግ በድምጽ ማጉያ ስለምንሰማ እየተሰበከም የሚመስለን ሁኔታ ነው ያለው። ግን በገጠር ያለችው ቤተክርስቲያን አይደለም የቀድሞቹ በሰንበት ታምረ ማርያም አንብበው ወንጌል ሰምተው ነበር የሚሄዱት። አሁን ላይ ግን ቤተክርስቲያኒቱ ተዘግታ ታምር ማንበብ አይደለም ያው ችግሩም እንዳለ ሆኖ ሰባኬ የለምም ተብሎ የቆመበት ሁኔታ አለ። እነዚህ ቀሳውስቱ የቀድሞቹ ያነበቡትን የሚተረጉሙ የነበረበት ሁኔታ ነበር። የድረስ የትምህርት አሰጣጡ ሂደት እየሆነ ስለመጣ ያ ነው። በአንድም በሌላም ችግሮቻችን ፈርጀ ብዙ ናቸው። ግን እንዴት አድርገን ለመቅረፍ እንዴት አድርገን ለመድረስ እንችላለን የምንላቸው እንደ መፍትሄ ሀሳቦች ስናነሳ ከስር መነሳት ያለብን ነገር ይኖራል። በዛ ላይ ማለት ይቻላል። አመሰግናለሁ። መልካም። እስቲ ያው መዋቅራዊ ተግባቦቱ በተገለጸው ልክ እንዳለ ሆኖ የሚነሱ ጥያቄዎችም ስላሉ ነው እንደ አዲስ አበባ ሀገረ ስብከት እስቲ ወደ መላከ ሰላም ልምጣና እንዳውም እንግዲህ ከ800 በላይ ሰባኪያን ያሉበት ሀገረ ስብከት ነው። በጣም ትልቅ ሀገረ ስብከት ነው። በብዙ መንገድ ቤተክርስቲያኗን የሚጠቅም ሀገረ ስብከት ነው እና ግን እንዴት ነው ተናባችሁ የመስራት ጉዳይ? አንደኛው መዋቅር ጠብቆ የሚሄድ የማስኬድ ነገር አጥቢያም ላይ ራሱ አንዳንዶች የምናያቸው እንዲሁ ዝም ብሎ በአለቃ ፍላጎት ሁሉ የሚሄዱ ነገሮች አሉ። ስለዚህ የላይኛውንም የታችኛውንም አስጠብቆ ሚዛናዊ አካሄድን በመሄድ ረገድ ምንድን ነው እናንተ ጋር ያለው ነገር? መልካም ነው። ይሄ ስርዓት የሰራች ቤተ ክርስቲያን ስርዓት ያላት ተቋም መሆኗን መዘንጋት ካልሆነ በስተቀር በስርዓት የመመራትና ያለመመራት ጉዳይ ነው ብዬ ነው የማምነው፣ እኔ ማለት ነው፣ በግሌ ማለት ነው። የአዲስ አበባ ሀገረ ስብከትና የመንበረ ፓትርያርክ ጠቅላይ ጽህፈት ቤት የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ምን ያህል ተናቦ ይሰራል? ከዚሁ ጋራም ደግሞ እንደገና እታችም ወረድ ሲል የአጥቢያዎች ሀገረ ስብከቱን ተከትሎ የሀገረ ስብከቱን መመሪያ ተቀብሎ የመተግበሩ መጠኑ ምን ያህል ነው የሚለውን ነገር ለመመለስ ያክል እንደ አጠቃላይ በአዲስ አበባ ሀገረ ስብከት ደረጃ የመንበረ ፓትርያርክ ጠቅላይ ጽህፈት ቤት የበላይ መስሪያ ቤት መሆኑ ማመን ነው ዋናው ትልቁ ነጥብ። ያንን የሚያምን ማንነት ነው ያለኝ እኔ በግሌ። በአሁን ሰዓትም በስራ ኃላፊነት ላይ ያሉ የአለቆቼ ማለትም ብፁዕ አባታችን አቡነ መልከጼዴቅ መሆኑ ዋና ስራ አስኪያጁ መምህር አካለ ወልድ ይህ እምነት አላቸው። እምነቱ እሱ ላይ ነው። መላከ ሰላም ቅድምም ሊቀሩ ያንም ያሉት ግለሰባዊ እምነት ነው ወይስ ተቋማዊ እንትን አለው? ይሄ ተቋማዊ መሆን ያለበት ግለሰቦች ህግ ሊንት ሊተላለፉ ይችላሉ፣ ህግ ሊጥሱ ይችላሉ። ህጉ ግን አለ፣ መመሪያው ግን አለ። ይሄውም ደግሞ ምንድን ነው? አንደኛ ለዚሁ ተብሎ ተለይቶ የተሰራ መመሪያ አለ፣ ወይም ደግሞ ደንብ አለ። ያም ደግሞ ምንድን ነው? ቀደም ሲል እንዳልስት ምናልባት ደገኛው አባታችን ብፁዕ አቡነ ቄርሎስ ጠቅላይ ስራ አስኪያጅ በነበሩበት ጊዜ ይመስለኛል፣ ካልተሳሳትኩኝ እታረማለሁ ከተሳሳትኩኝ፣ አንድ ስርዓት አለ። ያም በጠቅላይ ቤተ ክህነት ደረጃ 120 ቤተሰብ የሚባል ስብከተ ወንጌልን የሚያስፋፋ አካል ማለት ነው። 120 የሚባል ቤተሰብ ነበረ። እንደገና በሀገረ ስብከት ደረጃ ደግሞ 72 ቤተሰብ ነበረ። ወረዲልና እንደ አዲስ አበባ ክፍለ ከተማ ነው። በሌሎቹ በአህጉረ ስብከት ደግሞ በወረዳ ደረጃ 36 የሚል ቤተሰብ አለ። ወደ አጥቢያ በሚወርድበት ሰዓት ደግሞ 12 የሚል ቤተሰብ ነበረ። ይህ ኃይል ከታች ያለው 12ቱ ቤተሰብ በአጥቢያ ደረጃ ሊደረጉ የሚገባቸውን ሊሰሩ የሚገባቸውን የስብከተ ወንጌል አገልግሎት እያጠኑ
በተደራሽነት መንገድ ከመመናንም ጭምር የተውጣጡ ኮሚቴዎች ናቸው። እነኛ አካላት ከመመን ከሰንበት ትምህርት ቤት ከካህናት ያሉበት ናቸው። ከአገልጋዩ ከሰባኪ ወንጌል በተጨማሪ ማለት ነው። ስብከተ ወንጌል ኃላፊው ልክ እንደ ጸሐፊም ጭምር ሆኖ የሚያገለግልበት እድል ነው ያለው። አንዳንድ ጊዜ ደግሞ ሰብሳቢ ይሆንና ሌላ ደግሞ ጸሐፊ ይበጅለትና በዚህ አይነት አግባብ ስራዎች ይሰራሉ። ከዛ በኋላ የአጥቢያው 12ቱ አካል ይመጣና ወዴት ይሄዳል? ወደ ወረዳ ወይም ደግሞ ወደ ክፍለ ከተማ የሚመጣበት ሰዓት 36 ይሆናል ቁጥሩ ማለት ነው። እነኛው አጥቢያ ላይ ካሉት የተውጣጣ ከየአጥቢያው የተውጣጡ 36 ይሆናሉ። እነኚህ 36ቱ ደግሞ የአጥቢያውን የ12ቱን ይከታተላሉ፣ ይቆጣጠራሉ። አገልግሎቱ ምን ያህል ተደራሽ ሆኗል የሚለውን ነገር ማለት ነው ያያሉ። በቅርበትም ማረም የሚገባቸው ነገሮች እንዲያርሙ ይደረጋሉ። ከዛ በተረፈ ደግሞ ያ የ36ቱን ደግሞ በበላይነት የሚከታተለው በሀገረ ስብከት ደረጃ የተቋቋመው ደግሞ 72ቱ አለ። ልክ 72ቱ አርዲት ማለት ነው፣ ሌላ ነገር እኮ አይደለም። ቤተክርስቲያኒቷ የራሷን የቻለ ሁሉን ነገር በምሳሌ ነው የምታስቀምጠው። ምሳሌያዊ ሂደቶቹም በራሱ አሳማኝ ነገሮች ናቸውና ማለት ነው። ስለዚህ እነኛ 72ቱ ደግሞ በሆነ ወራት ላይ ይገናኙና ይገመግማሉ። የአጥቢያው 12ቱ ኮሚቴዎች ስራ፣ የ36ቱ በወረዳ ደረጃ የሰሩት ስራ ይገመገማል። ከዛ በኋላ የ72ቱን ደግሞ በአመት ወይም በ6 ወር አንድ ጊዜ ይገናኝና ደግሞ 120ው ቤተሰብ አንድ ላይ ይሆንና በጠቅላይ ቤተ ክህነት ደረጃ አጠቃላይ ማለት ነው ልክ እንደ ሰበካ ጉባኤ፣ አገር አቀፍ ሰበካ ጉባኤ ይሰበሰብና ውይይት ያደርጋል። ምን አጋጠመን? ምን ችግሮች ነበሩ? በምን መንገድ እናርመው ችግሮቻችንን? በምን መንገድ እናስተካክለው ችግሮቻችን የሚለውን ነገር ያ ያሉ ጠንካራ ነገሮቻችን ደግሞ እነዚህ ነገሮች ናቸው፣ በዚህ አይነት አግባብ መቀጠል አለባቸው ይሉና አቅጣጫ ያስቀምጣሉ። በሚያስቀምጡት አቅጣጫ መሰረት ሀገረ ስብከት ይቀበላል። ሀገረ ስብከቱ ወደ ክፍለ ከተማ ኦር ወደ ወረዳ ያወርዳል። ወረዳው ደግሞ ወደ አጥቢያ ያወርዳል። ይሄ የሰንሰለትን ጠብቆ የመጓዝ ጉዳይ ነው። ስለዚህ ህግ አለ። ይሄንን ህግ የመተግበር ጉዳይና ያለመተግበር ችግር ነው። ለዚህ ማስፈጸሚያ ደግሞ ተብሎ ከሚገርማችሁ ነገር ከብፁዓን አባቶቻችን ከቅዱስ ፓትርያርኩ ጀምሮ ማለት ነው እስከ ብፁዓን ሊቃነ ጳጳሳት አልፎ ተርፎ ታች እስከ አጻዊ ህይወቱ ቁልፍ ያዥ ቤተክርስቲያን አገልጋይ እስከ አቃቢቷ ድረስ እያንዳንዱ ሰው ከመቶ አንድ ከደሞዙ ላይ እንዲቆርጥ ተደርጓል። ለስብከተ ወንጌል ማስፋፊያ ማለት ነው፣ አገልግሎቱን ማጠናከሪያ ማለት ነው። ይህንን በመተግበር ደረጃ በጠቅላይ ቤተ ክህነትና በሀገረ ስብከት ደረጃ ያለው ያ ተግባር መመሪያ እየተተገበረ ነው ያለው። አንዳንድ አጥቢያዎችም በተወሰነ ደረጃ አሉ በአዲስ አበባ ደረጃም በአሁን ሰዓት። ነገር ግን የክትትሉ እጥረት እንዳልኳችሁ አሁን የነበረው ያ የተዘረጋው መዋቅራዊ አደረጃጀት እየላላ በመሄዱ ምክንያት በተወሰነ ደረጃ በአጥቢያ ደረጃ የቆመበት ነገር ይኖራል። ያ ነገር ግን ቢቀጥል ኖሮና ወደ ተሻለ ደረጃ ቢደርስ ኖሮ ትልቅ ስራ ይሰራበት እንደነበረ ይታመናልና የአዲስ አበባ ሀገረ ስብከትና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስብከተ ወንጌልና ሐዋርያት ተልእኮ መምሪያ ተሰናስሎ የመስራት ጉዳይ ግዴታ ነው። ውዴታ አይደለም፣ ግዴታ ነው። በቃ መመሪያን የማክበር ያለማክበር ጉዳይ ስለሆነ ማለት ነው። የበላይ መስሪያ ቤት ነው። ሕግ አውጪ አካል የተሰጠውን ነገር የሚያስፈጽም አካል ነው። ስለዚህ ያንን ተቀብሎ ወደ ተግባር ለመለወጥ የግዴታ የበላይ መመሪያውን የመከበልና የመፈጸም ጉዳይ ነው እና ከዚህ አንጻር በሀገረ ስብከታችን ደረጃ ላይ ግለሰቦች ሊያጠፉ ይችላሉ። ነገር ግን ደግሞ ግለሰብ ያጠፋውን ግለሰብ ሊያርመው ይችላል። በአንድ ወቅት ላይ አጋጣሚ ሆኖ እዛ በነበርኩ ሰዓት ይሰራው ይቀጥሎ ነበረ። በመሀል ላይ አጋጣሚ ዞር በባልኩበት ሰዓት ደግሞ እንደገና ያ ነገር እንዲሁ ክፍተት ተፈጥሮ ነበረ። አሁን ላይ ደግሞ እግዚአብሔር ይመስገን ጥሩ ግንኙነቶች እየመሰረትን ያለ ነው። ያ የተመሰረተው ግንኙነት ተጠናክሮ ይቀጥላል የሚል እምነት አለኝ። በይበልጥም ወንድሜ ሊቀ ኅሩያን ሽመልስ ሀብተ ጊዮርጊስ በዚህ ጉዳይ ላይ በጎ ፍላጎት፣ ቀና አመለካከት አለው። ከታች ያሉትም አብረዋቸው እየሰሩ ያሉ ሰራተኞችም ጭምር ማለት ነው። አልፎ ተርፎ ከአጥቢያ ከሚገርማችሁ ነገር ለስብከተ ወንጌልና ሐዋርያዊ ተልእኮ መምሪያው ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እገዛ የሚያደርጉ በአጥቢያ በክፍለ ሀገር ደረጃ ጭምር እየዞሩ እንዲያገለግሉ የተሻሉ መምህራን ናቸው። የእውቀት ዝግጅታቸው ሰፊ ነው፣ ትልቅ ነው። ጸጋው አላቸው ተብሎ የሚታመኑትን መልምለን ጭምር ሀገረ ስብከቱ ወይም አጥቢያው ደሞዛቸውን እየከፈለ እነሱ እየተሰማሩ ክፍለ ሀገሩን ጭምር ወይም ደግሞ አህጉረ ስብከቶችን ጭምር እንዲያገለግሉ ለማድረግ ጭምር ዝግጅቶች ላይ ነው ያለ ነው። ይህም ጅምሩ ወደ ተግባር ለመለወጥ እንቅስቃሴ ውስጥ ነው ያለ ነው እና ጥሩ ተሞክሮዎች አሉ። ወደፊትም በዚሁ መንገድ ይቀጥላል። ይሄ ግን የበጎነት ጉዳይ ሳይሆን መመሪያን ተቀብሎ የመተግበርና የመስፈጸም ጉዳይ ነው ብዬ ነው የማምነው። በዚች ላይ ትንሽ ሀሳብ እንደ ተጨማሪ ላንሳ። ይሄ የ120ው ቤተሰብ ጉዳይ ስሪቱ እንዳለ ሆኖ በአመት የሰበካ ጉባኤ የጥቅምት ስብሰባ አለ።
በዛ ላይ የየሀገረ ስብከቱ የስብከተ ወንጌል ኃላፊዎች ከሰበካ ጉባኤ ለከሚመጡ ተወካዮች መካከል አንድ ነበሩ። እነዛ ሰባኪያን ወንጌል የሁሉም ሀገረ ስብከት ሰባኪያን ወንጌል ሉካን ሆኖ አብሮ ይመጣሉ። ከዛም በኋላ የሰበካ ጉባኤ የሚተላለፈውን የሚወሰነው ሙሳኔ ሐሳቡንም በሙሉ ይሰሙና በኋላ ደግሞ ሰባኪያን ወንጌል ከስብከተ ወንጌል ጋራ ከመምሪያው ጋራ የውይይት መድረክ ነበራቸው። ቀድም ያነሳውት የተቋረጠም ነው። አሁን ሰባኪያን ወንጌል እንደ አንድ ሉክ ይመጡበት የነበረው ጉዳይ ተቋርጧል። የለም ለዛም ነው አሁን ያ የነበረው የግንኙነት መስመር ተቋርጧል ምንለው። ሰባኪያን በሰርኩላር ደረጃ ይተላለፋል። ከዚህ ተጠያቂነት ያላቸው ቀድም እንዳሉት ደግሞ በቤተ ክርስቲያኒቱ ካብነት ትምህርት ቤት ከአባቶች እግር ስር ቁጭ ብለው የተማሩ ሰዎች ትላንትና ያየናቸው አሉ። መድረክ ሲያገኙ አጣፍጠው ይናገራሉ፣ ዛሬ ለየሉ። እንደነዚህ አይነት ሰዎች ነገም እንደማይነሱ ምንም ማስረጃ የለንም። ለዚህ ነው የቤተ ክርስቲያኒቷን ቃል የሚናገሩ በህይወት የሚኖሩ ሰዎች የምንለው። በአቋራጭ ይገቡና እነዛ ሰዎች ካልመጡ ይላል። አሁን የሚጻፍላቸውም በአጥቢያ ከሚዋቀሩት ከ12ቱ መሃል የምእመን ተወካዩ አይ መምህር ከሌ ነው መምጣት ያለበት ይላል። መምህር ከሌ የት ነው ያለው? እስቲ ቆይ በጎ አድራጊ ይኖራሉ እኮ የግድ በቤተ ክርስቲያን መዋቅር ውስጥ ተከፋይ ይሁኑ አይደለም። ሌላው ጋር ሆነው ስልጠናውን ወስደው በኮርስ በሰንበት ትምህርት ቤት ያደጉ ልጆች አሉ፣ በጥሩ ሁኔታ ጸጋው ኖሯቸው የሚያስተምሩ። እነዛን ሰዎች አግኝተን የውይይት መድረክ ፈጥረን የቤተ ክርስቲያኒቷን ትምህርት መዋቅራችንን ጠብቀን ተከባብረን አገርን የህብረተሰቡን በስነ ምግባር የመታነጽ መንገድ ከቀድሞ ጀምሮ እንደነበረው ማስኬድ እንዲቻል የውይይት መድረክ የመፍጠር ሐሳብ አለ። እንደዚህ አይነት ነገሮችን በተለይ አገልጋዮች ወደ ውጪ ከመሄዳቸው በፊት አንድ ቃል እንነጋገር፣ ተመሳሳይ የሆነ ነገር እናውራ። ያም ያው ቅድም ያልኩት አዲስ የምንፈጥረው የምንሰብከው ስብከትም የለም ስልትም የለም። ስልቱ ከቀድሞ ጀምሮ ተሰናስሎ ተዘጋጅቶ የተቀመጠልን ነው። ያንን ወደ ተግባር መለወጥ ነው። ቅድም መላከ ሰላም እንዳሉት ነው። በዛ አግባብ እነዚህ አሁን መሀል ላይ የተነሱት የሰባኪያን ወንጌል ወደ ጠቅላይ ቤተ ክህነት መጥተው በጋራ የመወያ መድረኩ መቋረጡ፣ እንደገና ደግሞ አሁን ከ101 የሚለው እሳቤ በምን ያህል ነው ያቺ አንድ ብርስ ተግባር ላይ የምትውለው ምንላት ነገር አለች። ያው በቅርበት በቢሮ ደረጃ በክትትል የሚሰሩ ስራዎች ሲኖሩ ነው። ትላንትና ቦታው ላይ ከመምጣቴ በፊት እኔ ብዙ ምላቸው ነገሮች ነበሩ። ቦታው ላይ ከመጣ በኋላ ግን ያየኋቸው ነገሮች አሉ። አሁን እነዛን በአደባባይ የምታወራቸው አይደሉም፣ የቢሮ ስራዎች ስለሆኑ በክትትል ግን ሊስተካከሉ የሚችሉ ናቸው። ቅድም እንደተባለው አስታዋሽነት እዚህ ጋር ታስሮ ተመርቶ የተቀመጠ ደብዳቤ አለ። ይህንን ለማስፈጸም ክትትል እያደረጉ ሊያስፈጽሙ የሚችሉ አካላት መኖር መቻል አለባቸው፣ እኔም ሌላውን ጨምሮ እና ጥሩ እንደተባለው ቀናነት ያላቸው ሊሰሩ የሚችሉ ፍላጎት የእርስ በርስ ወንድማዊ ፍላጎት ኖሮ ያንን ደግሞ እንደ አባቶቻችን እንኳን ባይሆን አድርጎ እኛ እኮ ምንም እየታዘዝ ነው ማድረግ የሚገባን ነው። ማንጠቅም ባሪያዎች አድርጎ የተባልነውን አድርገናል እንድንል ነው የታዘዝ ነው በራሱ እና አንጠቅምም የሚገባንንም ያህል ደግሞ ገና አላደረግንም። ለማድረግ ግን ፍላጎቱ አለን። በዚህ ሀሳብ ላይ ጥሩ እንቅስቃሴዎች አሉን ለማለት ነው። ክቡራንና ክቡራት ተመልካቾቻችን እንግዲህ ዛሬ ያነሳነውን ጉዳይ ከሁለት እንግዶቻችን ማለት ነው በዚህ በአንድ ክፍል ማጠናቀቅ አልቻልም። በሁለት ክፍል እንግዲህ ሊጠናቀቅ ግድ ነው ማለት ነው። እስካሁን ያነሳናቸውን ሀሳቦች እንደሰማችኋቸው ናቸው። የበለጠ ደግሞ በግልጸኝነትና በተጠያቂነት ለማስፈን ቀሪውን ክፍለ ጊዜ የሚቀጥለው ሳምንት እንድትከታተሉን እየጋበዝን የዚህኙ ሳምንት በዚሁ እናጠቃልላለን። አብራችሁን ስለነበራችሁ ለተወደደ ጊዜያችሁ እጅግ አድርገን እናመሰግናለን። ቸር ሳምንት ይሁንላችሁ። ከዳን እስከ ቤርሳቤህ